ጤና ይስጥልን የኢትዮ ፈረስ ኒውስ ቤተሰቦች፣ ሰበር ዜና አለን። ሩሲያም ለዓለም ተስፋ የሆነ ዜና አሁን ከደቂቃዎች በፊት አስነብባለች። በወላይታም የሟቾች ቁጥር እየጨመረ ሲሆን እስካሁን 10 ሰዎች መሞታቸው ተነገረ። አቶ ንጉሱ ጥላሁን ለአቶ ሽመልስ አብዴሳም ንግግር ምላሽ መስጠታቸው ተነገረ። ነጅዋር መሐመድ የመሃል ዳኛው እንዲነሳ የተናገሩበት ምክንያት ይፋ ተደረገ። ፕሬዚዳንት ዶናልድ ትራምፕ ዛሬም በዋይት ሃውስ አስደንጋጭ ነገር ገጠማቸው። ኬንያዊው ጋዜጠኛን መንግስት እንዲለቀው ተጠየቀ። የሚሉትናም ሌሎችን በዝርዝር እናያለን። አሁን ወደ ዝርዝሩ እንለፍ። የሩሲያው ጤና ሚኒስተር ባለም የመጀመሪያ የተባለውን የኮሮና ቫይረስ ክትባት ማረጋገጫ መስጠታቸው ተሰማ። ክትባቱ የተሰራው ሞስኮ ውስጥ በሚገኘው ጋማሊያ ኢንስቲትዩት ውስጥ ነው ተብሏል። ይህም የሆነው ከሁለት ወር ባነሰ ጊዜ ውስጥ በሰው ላይ ተሞክሮ ነው ሲሉም የሀገሪቱ ፕሬዚዳንት ቭላድሚር ፑቲን ተናግረዋል። ቭላድሚር ፑቲን ክትባቱ ሁሉን አስፈላጊ ደረጃዎች ተፈትኖ እንዳለፈም ጠቅሰው ሴት ልጃቸው ሳይቀር ይህን ክትባት እንደወሰደችና ውጤታማ እንደሆነም ተናግረዋል። ይህንም አሁን በዚህ ሰዓት የዓለም ሚዲያዎች ሁሉ እየተቀባበሉ በሰበር ዜና እያስተላለፉ ሲሆን ለዓለምም ትልቅ ተስፋ ሰጭ ነው የሚል ግምቶች እየተሰጡ ነው። በደቡብ ክልል የወላይታ ዞን የተለያዩ ከተሞች በወጣቶችና በጸጥታ ኃይላት መካከል በተካሄደው ግጭት ቢያንስ የ10 ሰዎች ሕይወት እስካሁን ማለፉን ሮይተርስና ኒውዮርክ ታይምስ ዛሬ ዘገቡ። የጤና ተቋም ባለሙያዎች ጠቅሰው እነዚህ ሚዲያዎች እንደዘገቡት በቦዲቲ ከተማ 6 ሰዎች ከጸጥታ ኃይሎች በተተኮሰባቸው ጥይት ሞተዋል ነው ያሉት። በተመሳሳይ በሶዶ ከተማ ደግሞ 4 ሰዎች መሞታቸው ታውቋል። በቦዲቲ ከሞቱት መሃል የ14 ዓመት ታዳጊ እንደሚገኝበትና ተጨማሪም 34 ሰዎች መጎዳታቸው የተጠቀሰ ሲሆን የክልሉ መንግስት ቃል አቀባይ በስልክ ለማግኘት የተደረገው ጥረት አለመሳካቱን የተገለጸው እስካሁንም በወላይታ ሶዶ አመራሮችን ጨምሮም በርካታ ሰው በቁጥጥር ስር እንደዋለ እየተነገረ ነው። ምንም እንኳን ነገሩ ጋብ ያለ ቢመስልም በወረዳዎችም ያለው ሁኔታ ውጥረት ውስጥ እንደሆነና የመንግስት የጸጥታ ኃይላትም ያልተመጣጠነ እርምጃ እየወሰዱ ነው እየተባለ ነው። አቶ ንጉሱ ጥላሁን ለሽመልስ አብዴሳ ንግግር ምላሽ ሰጡ። የአቶ ሽመልስ ንግግር የሰማሁት በትናንትናው ዕለት በባህር ዳር እያለሁ ነውና ይህን ንግግር በሁለት መልክ ማየት ፈልጋለሁ። የለውጡን አነሳስና የለውጡን ሂደት፣ ለውጡን የሚያይበት አተያይ ትክክል አይደለም፣ ስህተት ነው የሚል ሀሳብ አለኝ። ምን ያሉት? ለውጡ የመጣው በሁሉም ፍላጎትና ተሳትፎም በተለይ ደግሞ በወቅቱም የሆዴድና በአዴን አመራሮች ጥምረት እንዲሁም በኦሮሞና አማራ ህዝቦች ትግል በሌሎችም ብሔር ብሔረሰቦች ህዝቦች ግፊት ነው ነው ያሉትኝ። በአጠቃላይ በኢትዮጵያውያን ፍላጎት የኢትዮጵያን ጥያቄ ለመመለስ ከለውጡ በፊት የተነሱ አንኳር ጥያቄዎች ለውጡን የግድ ያሉት እንኳን ጥያቄዎች የሁላችንም ጥያቄዎች ስለነበሩ በሁሉም ረገድ ለውጡ የግድ ያሉት መገፋፋቶች ሁሉንም የገፋ ስለነበሩ ለሁሉም የምትመች ኢትዮጵያ ለመገንባት ቤተኛና አልፎ ሀጅ የሌለባት ኢትዮጵያን ለመገንባት ፍትሐዊነትን፣ እኩልነትን አላማውን ያደረገ ህብረ ብሔራዊ አንድነቷ የጠበቀች ኢትዮጵያን ለመፍጠር በጋራ ትግል የተደረገባት እንጂ ከየትኛውም ወገን በተናጠል ከፍተኛ ሚዛን የወሰደበት ትግል አልነበረም ብለዋል። እኩል ርብርብ የተደረገበት የሚናና የቦታ ልዩነት ካልሆነ በስተቀር በመናበብ የመጣ ለውጥ ነው። በኦሮሚያም የነበረው ትግል መነሻ ይኸው ነው። አንድነት ነው፣ አብሮነትም ነው የተባለው። ኦሮሚያም ደግሞ የበርካታ ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች መኖሪያ እንድትሆን ነው። እኩልነት የተረጋገጠባት እንድትሆን ነው። በባህሪውም እሳቸውም ሲገልጹት እንደነበረው አቃፊና ደጋፊ ነው በማለት በተደጋጋሚ ሲሉ እንደነበረው ይህን በአንድነት የመኖርን አልፎ ተርፎም ኢትዮጵያን በአንድነት የመገንባት ሀሳብን ያነጣጠለ ለውጥ ነው ነው ያሉትኝ። ከዚህ ለውጥ የቀዳሁት ለውጡ የወለደው የፓርቲያችንም ውህደት ይህንኑ ማዕከል ያደረገ ነው ያሉት ቃል አቀባዩም የፓርቲያችንን መስመር የሚመራበት የመደመር አስተሳሰብ ሳቢም የሚነሳው ከአንድ ብሔር ከአንድ ማንነት ሳይሆን ከሰው ልጆች ነው። የሰው ልጅ ሁሉ እኩል ነው። ኢትዮጵያም ለሰው ልጆች ሁሉ እኩል የምትሆንበት አብረን የምናድግበትና የምንበለጽግበት የአንዱ ባይተዋር ሌላኛው ቤተኛ የማይሆንባት ኢትዮጵያ መገንባት የሚል ሀሳብ ያነገበ ለውጥ ነው። ስለዚህ ከእነዚህ መመዘኛዎች አኳያ ሳየው በርካታ ስህተቶች ያሉበት ሆኖ አግኝቼዋለሁ ንግግሩን ያሉት
በዚህም ጥያቄ ተነሳላቸው በሁለቱ ፓርቲዎች መሃል መሻከር ሊፈጠር ይችላልን ሀገሪቷን አደጋ ላይ ሊጥል ይችላል ለየሚል ነገር ይስማልና እንደዛ አይነት ነገር ሊኖር ይችላል ተብለው ተጠይቀው ነበር። ይሁንና ቃላቀባዩ ሲመልሱ በመጀመሪያ ደረጃ ብልጽግና የሁለት ፓርቲዎች የሶስት ፓርቲዎች አይደለም ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የሁሉም ብሔር ብሔረሰቦች ነው ስላጣቃለ ሀገራዊ ሁኔታ ስንነጋገርም ኢትዮጵያ ለሁሉም የምትመች አድርገን የምንሰራበት ሀገር ተሆናለች ስንል 86ቱም ብሔር ብሔረሰቦች የሚመለከት ነው። በምንም መልኩ ግን ተረጋጋን ከሰከን በማንኛውም ሂደት ስተት ይፈጸማል ማንም አካል ከስተቱ ሊማር ይችላል ትግል ያድናል ይህንን ሀገር የሚያድነው ትግል ነው አመራሩ ይታገላል አመራሩ ይታረማል የሚሻሻለው ይሻሻላል በመሆኑ ኢትዮጵያ ከእያንዳንዳችን በላይ የኢትዮጵያ ህዝቦችም ከእያንዳንዳችን አመራሮች በላይ ስለሆኑ እኛ አመራሮች በመሰራው ስተት ህዝብና ሀገር አይፈርስም ግጭትም አይፈጠርም ግን ደግሞ ይህን ስም ብሎ መናገር ሳይሆን ማስተዋል መረጋጋት ከስተት መማርም ይተበቃል ሲሉ የጠቅላይ ሚኒስትር ቃል አቀባይ ዛሬ ተናግረዋል። ነጅዋር ዳኛው እንዲነሳላች የጠየቁበት ጥያቄም ይፋ ተደረገ። ዳኛው የፌስሳቅ ስቀው ነው ያስተናገደን ነው ተብሏል። ትላንት ፍርድ ቤት የቀረቡት አቶ ጁዋር መሐመድና ሌሎች 14 ተጠርጣሪዎች ጉዳያቸው በሚመለከተው ዳኛው ገለልተኛ ላይ ጥያቄም እንዳነሱን ከጠበቆቻቸው አንዱ የሆኑት አቶ ቱሉ ባይሳ ገልጸዋል። ጠበቃው እንዳሉት ተጠርጣሪዎቹ ችሎቱን እየመሩ ያሉት ዳኛ ገለልተኛ ሚዛናዊና ፍትሃዊ ስለመሆናቸው እንጠራጠራለን ሲሉ ባለሰባት ገጽ ማመልከቻ አስገብተዋል። ማመልከቻቸው ላይ አቶ ጁዋር ዳኛው የፌስሳቅ ስቀው ነው ያስተናገዱ ማለታቸውን ካሰሩ ተከላካይ ጠበቆች መካከለ አንዱ የሆኑት አቶ ቱሉ አክለው ተናግረዋል። ተጠርጣሪዎቹም ዳኛው እንዲነሱ ጥያቄ ቢያቀርቡም ችሎቱን እየመሩ የሚገኙት ዳኛ ግን ጥያቄያቸውን ውድቅ አድርገውታል። ተጠርጣሪዎቹ ጥያቄ በሌሎች ዳኞች ታይቶ ብይን እስኪሰጥ ድረስ በመዝገቡ ተዘግቶም ተጠርጣሪዎቹ ባሉበት እንዲቆዩ መወሰኑ ተነግሯል። ጠበቃው እንዳሉት ተጠርጣሪዎቹ ባስገቡት ማመልከቻ ላይ ዳኛው ለከሳሽ ወግኖም ጉዳዩን እየመረመረ ስለሆነ ይነሳልን እንዳሉ ነው የተነገረው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛሬም በዋይት ሃውስ መግለጫ እየሰጡ ያለም ያልተጠበቀ ሁኔታ ገጠማቸው። ዶናልድ ትራምፕ መግለጫ በተኩስ ምክንያት ነው ለ9 ደቂቃዎች ያህል የተቋረጠው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለታዊ መግለጫ በመስጠት ላይ ሳሉ ነው ዋይት ሃውስ አካባቢ በተሰማ ተኩስ ምክንያት ጋዜጣዊ መግለጫቸውን አቋርጠው ከጠባቂዎቻቸው ጋር መውጣታቸው የተነገረው። የፕሬዝዳንቱ የልዩ ጥበቃ መኮንን ድንገት ጋዜጣዊ መግለጫ እየሰጡ ነበር አቋርጦ ወደ መድረክ የወጣው። ከዚያም በጀሯቸው አንድ ነገር ሹክ ካላቸው በኋላ ዶናልድ ትራምፕ ይዞም ከክፍል ውስጥ እንዲወጡ አድርጓቸዋል ነው ያለው CNN። ደቂቃዎች በኋላም ወደ ጋዜጠኞች መግለጫ ክፍል የተመለሱት ትራምፕ የተፈጠረው ችግር በአስተማማኝ ሁኔታ በቁጥጥር ስር ውሏልም ብለዋል። ሲጠብቋቸው ለነበሩት ጋዜጠኞች ሲመለሱ ምን እንደተከሰተ የተጠየቁት ትራምፕም የልዩ ጥበቃ አባል አንድ ተጠርጣሪ ተኩሶ እንደመታውና ወደ ሆስፒታል ተወስዷልም ብለዋል። ፕሬዝዳንት ትራምፕ በልዩ ጥበቃ ዘብታጅበው ዞር የተደረጉት ለ9 ደቂቃዎች ያህል ነውም ተብሏል። የአሜሪካው ደህንነት አገልግሎት በወቅቱ የተኩስ ልውውጥ እንደነበረ አረጋግጦ ነገር ግን ሙሉ መግለጫ አልሰጠም። የኢትዮጵያ መንግስት ያሲን ጁማን የዋስ መብት በማክበር ከእስር እንዲለቀቅ ጥያቄ ቀረበ። ቢቢሲ ትናንት ረፋድ ላይ ይዞ በወጣው መረጃ መሰረት ፎሬን ኮንፈረንስ አሶሺየትስ ኦፍ ኢስት አፍሪካ የተሰኘው የጋዜጠኞች ማህበር የኢትዮጵያ መንግስት የፍርድ ቤቱን ውሳኔ በማክበር ኬንያዊውን ጋዜጠኛ ከእስር እንዲለቀቅ በትዊተር ገጻቸው መልእክት አስተላልፈዋል። የአርቲስት አጫሩ ሁንዴሳ ግድያ ተከትሎም በሀገሪቱ በተፈጠረው ረብሻ ላይ በማነሳሳትና በቀጥታ ተሳታፊነት ተጠርጥሮ በማረሚያ ቤት የሚገኘው ያሲን ጁማ ባሳለፍነው ሳምንት ማክሰኞ የዋስ መብቱ ተጠብቆ ከእስር እንዲለቀቅ የኢትዮጵያ ፌዴራል ፍርድ ቤት ቢወስንም ጋዜጠኛው አሁንም በእስር ላይ እንደሚገኝ አስታውሰው የማህበሩ መልእክት አክሎም የኢትዮጵያ መንግስት የፍርድ ቤቱን ውሳኔ በማክበር እንደሚጠበቅበት አስረግጦ ገልጿል። ያሲን ጁማም በኢትዮጵያ የጸጥታ አካላት በጁዋር መሐመድ መኖሪያ ቤት ውስጥ በሰኔ 26 2012 በቁጥጥር ስር መዋሉ ይታወሳል። ፎረን ኮረስፖንደንት ኦፊሽን ኦፍ አፍሪካ ኢስት አፍሪካ በኬንያ የተመዘገበ ድርጅት ሲሆን በስሩም ከ500 በላይ የምስራቅ አፍሪካ ላይ በማተኮር የሚሰሩ ጋዜጠኞችና ያቀፈ ማህበር እንደሆነና ይሄንም በአጽንኦት እየተከታተለው እንደሆነ ገልጿል።
ዜናችንን በዚህ ጨረስን። በሌላ ባጭር ዜናም ከሰዓታት በኋላ እስከምንገናኝ ሰላም ሁኑ።